ሰላም አንዷለም ይባላል። ያለውበት አካባቢ ቀጠና 2 አባርታማ አዲስ ህይወት ነኝ። ባለፈው 7 አመት ውስጥ በጣም አስከፊ ሁኔታ ላይ ነው የነበርነው ሁላችንም ማለት ነው። ከዚህ ድርጅት ጋር በጣም እየተቀራረብን ስነድ ብዙ ነገሮች እየተሰሩበት ብዙ የተማሩ ተዋላችን እየተከተሉ ድርጅቶችም ተዋላችን እየመጡ ያው የተሻለ እየሰራን ያለነው ደሮች አሉ። ደሮች ያው 200 ደሮ ነው ያለን። 200 ደሮ ያው በቀን 180 170 እንቁላል ይጥላሉ። መጀመሪያ በደሮና በጎቹ ተሰጠን። በዛ እየተደራጀን ደግሞ አሁን መታየው ይሄንን የመሰለ ጓሮ ተደራጀ ነው 14 ነው ያለነው ሰው ማለት ነው። እና በዛ ሰው ሆኖ ይሄን ድርጅት ለኛ ያገዘን ይሄን የመሰለ ቆርቆሬሳ ራሱን ይሰራልን። አሁንኛ ለሌላም አልፈን ተርፈን ለጎረቤት ሀገሮችም እንተርፋለን የሚል ነው እኛ ዘንዳ ያለው። በጣም ደስ የሚል ስራ ነው እኛ እየሰራን ያለነው። ድር ልቦናይ አምሮይ ማንስም ልታድሶ እዚህ ጋር ውየቱተን በጣም ደስ ይለኛል። መደቡ ተመድቦ እዚህ ጋር ካሮት እንደገና ቀይ ስር ቁስጣ ዘር ነው እዚህ ጋር እየዘራ ነው ያለን ማለት ነው። እንግዲህ ያው ግብርና መቼም ብዙ ነገሮችን ነው እየዘራ ነው ያለ ነው። ወደፊትም ታውታላችሁ ብዬ አምናለሁ። ጧት እንቁላል እንለቅማለን፣ ለደሮችም ወን እንሰጣለን፣ ውሃ እንሰጣለን። ከዛ በኋላ ኮሷችን እንጠርጋለን፣ እንደፋለን። ይህንን ደግሞ አጠጥተን ምን ለስ አታክን ደስ 11 ሰዓት ተኩል ዘግተን እንሄዳለን። እንግዲህ በሽታውን ለመከላከል ተረርቀን ነው የምንሰራው። አንደኛ ነገር አልኮናለን፣ ፈሳሽ ሳሙናለን። በቃ እዛ ውጭ አድርገን እንታጣጠብና እንገባለን። በጣም በርካታ ተጠኖች አሉ ማለት ነው። የፈለከውን ስራ ሰርተህ እንደፈለገው ወጣ ብለህ መስራት አትችልም። እንደገና የፈለከውን ነገር ሄደህ ገዝተህ አንጥተህ እንኳ ለቤተሰብ መስጠት አትችልም። ብዙ ተጠኖች አሉ። ይቺ መንደር በተለይ ለየት ያለች መንደር ናት። ምክንያቱም በጣም የደከመ ነው የሚኖርበት በጣም እና ይሄ ችግር ተጥኖ ችግር የለት በለት ችግር ላይ ይሄ ጁላቤ ላይ የሚሆን ላይ አሁን ሰው እንዳትገናኝ ባለ ልብስ አጥበው እንኳ የተዳደሩ ልብሳችንን አንሰጥም ለእናንተ በሽታ ታስዙናላችሁ እየተባሉ ዛሬ ቤት እየዋሉ ነው ያሉት። እነሱ ላይ እኔ ሳያቸው በጣም ከባድ የሆነ አዘኔታ የልብ እንትን ነገር የማይለቅ የልብ ቁስል ሁላ አለ። ይሄ በጣም እንትን ይልሃል፣ ከባድ ነው ለእኔ። እኔ የቀረ ምለው ነገር የለኝም። በእርግጥ ግን እስካሁን ድረስ በጣም ምስጋና ነው የምፈልገው ይህን ሁላ ስላደረጉልን ያደረገልን ድርጅት እስካሁን ድረስ ደፋ ቀና እያለ ተኛ ጋራ ጊዜውን ሰውቶ እዚህ ለደረሰ በጣም እናመሰግናለን።